سلام أنا استرلينج يوري تمر تكتا تيوش اندامنا الله تشو اندامنا سانا بتاتشو يسرائي كدس عملاك فقادو بيهون زاري يمن مارو يوري تمر تكفل يا يهود وانن مسيح ويم يا يهود مسيح مانو يميلون تكتا تاي تمرتيوانو تمرتنو زاري كفل زتعين لاي درسنال بزارو كان يمن مروانو نقو الساول بفتنا سلمو دوكو نا سلطانونم سلمات عطو يتملكتون تمتن مرانو اندامي تاوكو يا أيهود نقوس يتمرد أبت على مالو نقوس ينبت يا أيهود ألات يوانو تنبولو اندي واقع الناهزون ودفت عري منجد اندي هيد مادرقنا وانو تتلقو تشكا يا نقوس تافكدنا هزيا سوستنيو نوانو دمو بفرد هدات لاي تكلنيا فرد ديون سن يا ادمه قرشان متالن بزي فرد غداي من يال شجر هون مالنو بزي فرد مغوادل مكنيات نو غدي حزوم نغوس نيا من فلغال لك اند ديروچ عالم زوج نغوس نفلغال بري تيقو بت من مكنيات فرد بمغوادل نو كرياتوم ي ال لجوج በአባታቸው መንገድ ባለመዳቸው ይህ ፍርድ ከተጓደለ ደግሞ ያ ንጉስ እንዳላይቆጠርም ወይም ያ መንግስት እንዳላይቆጠርም ክናቱም ያ አንድ ሀገር ሀገር የሚባለው ወይም አንድ ህዝብ የሚባለው የፍርድ ሂደቱ ትክክል በሆነ ነገር ሲፈጸም ብቻ ነው ካልተፈጸመ ግን ያ መንግስት እንዳላይቆጠርም ያ መንግስትም ጠንካራ አይደለም ማለት ነው ወይም ያ ንጉስ የሚያስተዳድረው ህዝብ ማለት ያ ንጉስ ጠንካራ አይደለም ማለት ነው ስለዚህ የንጉስነት ዋናው የሚረጋገጠው ትክክለኛ ፍርድ ለህዝብ ሲሰጥ ነው ጥፋተኛው የጥፋት ዋጋውን ሲያገኝ ጻድቁ ደግሞ የጽድቅነቱን ዋጋ ሲያገኝ ብቻ ነው ይሄ ካልሆነ ይሄ ደግሞ በፍርድ ሂደት ብቻ የሚደረግ ነው ይሄ ካልሆነ ደግሞ ያ ንጉስ እንደ ንጉስ እና አይቆጠር ማለት ነው ወይም ያ መሪ ስለዚህ ያለ ፈጣሪ ንጉስ ሳውል ከተመረጠ በኋላ ነብዩ ሳሙኤል በፈጣሪ አዛዥነት የሚከተለውን ቃል እንደነገረ ይነግረናል ማለት ነው ይሄም አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 ጀምሮ እንመለከታለን ዋዮመር ሽሙኤል ኤልሻውል ነብዩ ሳሙኤል ነብዩ ሳሙኤል ለንጉስ ሳኦል እንዲህ አለው ኦቲ ሻላህ አዶናይ ለምሻኸኻ ለመልህ አላሞ አል ኢስራኤል ወአታ ሽማ ለኮል ድባራ አዶናይ ይማለ እኔ ፈጣሪ አንተን ሹሜ በእስራኤል ህዝብ ላይ ንጉስ እንድትሆን ፈጣሪ ልኮኛል እና አሁን ደግሞ እሱ ያለህን ነገር አዳምጥ እና ስማኝ ብሎ ይጠይቀው ማለት ነው ኮአማር አዶናይ ጽባዖት ፈካድቲ ኤት አሸር አሳ አማሌክ ለእስራኤል አሸር ሳምሎ በደረህ በአሎቶ ሚምጽራይም ይሄም ግሪ ታሪክን ያስተዋውሰዋል የእስራኤል ልጆች ከግብጽ በወጡ ጊዜ ሁሉም ያለመስ በመሆኑ እጅ በጣም ነው የደነገጡት ማለት ነው እንዲህ አይነት ሆኖ እንደዚህ አይነት ነገር በታሪክ ነው ያውቀው ሁሉም ባለም ህዝብ ዙሪያ በመሆኑ ያሉት መንግስታት በመሆኑ እንደ እስራኤል ህዝብ ያለ አምላክ ያለው ህዝብ አልነበረም በዛ ሰዓት
አስሩን መቅሰፍቶች በግብጾች ላይ ሃያላን በሚባሉት ሀገሮች ላይ በፈርዖን ላይ በማድረግ 10 መቅሰፍቶችን በሙሉ በማውረድና ከዚያም ባህሩን በ12 መንገድ ከፍሎ ካሻገራቸው በኋላ አሁን ያንን ሁሉ ታሪክ አድርጎ የእስራኤል ልጆችን ባወጣ ጊዜ ሁሉም ያለም ህዝቦች እጅ በጣው ነው የደነገጡት የተንቀጠቀጡት ምክንያቱም እንደዚህ አይነት ታሪክ ነው ያውቁምና ነገር ግን ይሄን ባደረገ ጊዜ አንድ አማሌቅ የሚባል ህዝብ ወደዚያ ቦታ ሄድና ሳይወዳልበት በመንገድ ላይ የደከሙትን ጉዳት ያደርሳል አማሌቅ የሚኖርበት ቦታ የተለየ እሱ እና የእስራኤል ልጆች ያሉበት ደግሞ ከግብጽ ወጥተው ወደ ሲናይ ተራራ በሚሄዱበት መንገድ ላይ ማለት ነው ተጠብቆ ወደ ፈጣሪ ኦሪትን ለመቀበል በሚሄዱበት ጊዜ አታለህ ሪኪታ እታ ማሌክ ወህራምተም እት ኮላ ሸሎ ብሎ ተህሞል አላህ ወሃመታ ምኢሽ አድሻ מעולל ועד יונק, משור ועד שא, מגמל ועד החמור. מנדני הלו, יעלם פטרי, לזי אנטה, הדנה, אין עמלק אם יבלו הנס במולו, עטפה. במולו, אנד נגנדקר. הבטה צ'ו, נברתה צ'ו במולו, חרם ארגו בקה, ንብረታቸውን አትሰር ነው እንዳል አጥፎ ነው በሙሉ ወደ አንድ እንዳታስጠጋሉ ነገር እነሱ ንብረት ይሆነም በሙሉ እትቆላሸል ሁሉንም ያለውን በሙሉ ምህረት አታርግለት ረራየ አይኖር ለዚህ ህዝብ ስለዚህ ከአዋቂ ሰው እስከ ሴት ከሚጠቡ ህፃናት እስከ ወጣት ልጆች ከበሬ እስከ በግ ከግመል እስከ አህያ እነዚህ ጣላለ በሙሉ በአጠቃላይ የአማሌቅ ንብረት ይሆኑና አብራታቸው ህዝቦች በሙሉ ደምስስ ከዚህ ብሎ ያዘው ማለት ነው እዚህ ላይ ሌላ ራሱ ምን ጠይቀው ጥያቄ አለ ህዝቡስ አጠፋን ነበል ጉዳ ያደረሰን ነበል ህፃናት ምን አረጉ የነሱ ህፃናት ልጆች ሴቶቹ ምንም ነገር የሌሉበት ለምን እሱ ብቻ አይደለም የነሱ እንስሳዎችስ ለምን ይጠፋሉ ለሚወገድ በጎቹ ወስደን ብንጠቀምበታቸው ማርከን በመርኮ ምን ችግር አለው? የሁሉ ይሄን ሁሉ በጎችንም ሳይቀር አያ አንሰሳው በሙሉ ጣላለ በሙሉ ግደሉ ነው አጥፎ ነው አንድ አማሌቅ የሚባለው ህዝብ እንትኑ ራሱ ስሙ ራሱ እንዳይኖር ማለት ነው ይህ በጣም ይገርም ነው እንደዚህ አይነት ትዕዛዝ ምን ቢያደርግ ነው ይህ አማሌቅ የሚባለው ህዝብ እስራኤል ህዝብ ተዋጋ በጣም ብዙ ነው ያለ ነገር ግን ይሄ ህዝብ እጅ በጣም የፈጣሪ ዋና ጠላት መሆኑን ራሱ የቅዱስ ኦሪት ነግረናል ማለት ነው ባለፈው እንደተባለው ይህ አማሌቅ የሚባለው የኤሳው የልጅ ልጅ ነው ኤለስ ኤሳው ኤሌፋዝ የሚባል ልጅ አለው የእሱ ልጅ ነው እንግዲህ አማሌቅ የሚባለው እንግዲህ የወጣው እንግዲህ ከዚሁ ከያዕቆብ ወንድም ነው ማለት ነው ማለት ከኤሳ ቤተሰብ ነው ማለት ነው በአንድ ቤተሰብ ውስጥ ነው የመጣ ማለት ነው
لا إيه عمالك يبالو وراسو يتشال هزبنا جي بطام جيك بطام لفتاري تاك قوامينو سلاز إيه اسكم اسكالتا فادرس يفتاري سم عيد ترى بزارم درس مالنو بأهود قناس رات مسرات إيه عمالك يبالو هزب كامدرقز سمو چمر سايتفا يفتاري سمولو سم عيد ترى مهم عن نترو مالنو زارم درن دتس عفن يادلا بوريس توسفان جن سمون انترو مالنا لمن امالك يالا سو باند فتار دي عملاي اتشل مالنا ويا امالك دمو عندو نتمي بالنگر يلم ليلان مونت عالله سلازي بليلان مونت ما من اتشالال يميل فلسف الناس لالو مالنا نا سوتالم فتاري ما ناغروس ما ناوقه زم بلهل من نغير بيونس يورو تارك زم وشات بيونسا وذات يمساسروت نغروچ بهزب لاي مياتراتر نو ود فتاري انداي قربو يمياتراتر اندي تراترو ميارك هزب نو مالنو بهزي مكنيات ييز بنقولو مطفات عللبت بلو يالن فتاري وسنال አሁን ደግሞ ምን ጠይቀው እንሶቹ ምን አጠፉን ከዚህ ላይ ምን ማረው ሌላም ነገር አለ ፈጣሪ ዝም ብሎ አይደለም እንሶቻቸውን ሁሉ አጥፎ ያለው ምክንያቱም እነዚህ አሜል አማሌቃውያን የሚባሉት ይቀየራሉ ወደ በግነት ይቀየራሉ ወደ ሃያነት ይቀየራሉ ወደ በግነት ይቀየራሉ ልክ አስማት የሚያረጉ ሰዎች አሉ የተለያየ ነገሮችን የሚቀይሩ ልክ እንደነዛ እንደዛ አይነት ነገር ከሌሎች ሰዎች ለማምለጥ ጉዳት እንዳርስባቸው ሲፈልጉ ባላቸው አስማት በመጠቀም ወደ በግነት ይቀየራሉ ጠላቶቻቸው ሲመጡባቸው የሚያገኙት በግ ነው ስለዚህ በጉ ብቻ አለ ብሎ በጉ ሲወስዱ እነዚያ በጎች ደግሞ እነዚህ አማለቅ ስለነበሩ ይቀየሩና ተመለሰው ሳይሆኑና እነዚያን ጠላቶቻቸውን ሁሉ ያጠፉ ነበር ማለት ነው። ስለዚህ ያለ ፈጣሪ ይሄን ስለሚያውቅ እንዳትራራላቸው ብሎ አስቀድሞ ነግሮታል ንጉስ ሳኦል። እንግዲህ ዝላይ ነው ብዙ ጊዜ አንዳንድ ጊዜ ፈጣሪ የሆነ ነገር ያዘናል ያን ካዘን በኋላ ደግሞ የሰው ልጅ ደግሞ አንድ ተነስቶ ምን አስደረጋችሁን ግዴታ እኮ ፈጣሪ መስማት የለባችሁ ሌላውን መስማት ይችላልላችሁ የሚል መጥራጥር ያመጣል ማለት ነው። ለክ አዳም አትብላ ተውሎ በፈጣሪ ተነግሮታል እሱቻ አይደለም ከበላህ ደው ሞት ሞታል ተውሎታል። ነገር ግን እባብ ለህዋን በሰጠው መረጃ ምክንያት እንደበላይ ነገርና ማለት ነው። እንዲሁም ከዚህ ላይ ደግሞ አሁን የምንማረው ይህ ንጉስ አሁን ይህንን የዓለም ፈጣሪን መልእክት በነቢዩ ሳሙኤል አማካኝነት ይሰማል ማለት ነው። ባይስማ ሻውል ኢታም ባይፍክደም በትላይም ማታይም ኤለፍ ራግሊ ባሰረት አላፊም ኤታኢሽ ኢሽ ይሁዳ ባጭሩን ከሰማ በኋላ እነዚህን አማሌቃውያን ለመዋጋት ወታደሮችን በውትድና ሰልፍ አማካኝነት አሰልፎ ይልካል ማለት ነው። ባያው ሻውል አድኢር አማሌክ ባያረብ በነሃል ባያው ሻውል አላከኒ ለኹስሩ ሩዱ ሚጥኸ አማሌኪ ፔን ኦስፍኸ አሞ እሞ ባታ አሲታ ኸሰድ ኢምኮል በእስራኤል ባሮታም ኢምጽራይም ወያሰር ከኒ ሚቶ ሐማለክ ወዝረ ደሞ የሙሴ አማት ህዚያ እነሱ ጋር ውስጥ ነበረ በእነሱ ከተማ ውስጥ ነበረ። ስለዚህ ንጉሳው እንደነ ያለ አንተ ለእስራኤል ልጆች ከግብጽ በወጡ ጊዜ ለእስራኤል ልጆች በጣም ደግ አድረገ ስላደረክ ያን ሁለታ እኛ መመለስ አለብን። ስለዚህ አንተ አሁን ከነሱ ከነዚህ አማሌቃውያን መካከል ውጣ አብረን እንዳትጠፋ ከነሱ ጋር
እነሱን ልናጠፋ ስለመጣን አንተ ግን አብረህ እንዳትጠፋ አንተ አስቀድመህ ከነሱ በሙሉ ቤተሰቦችህ ወጣ ይብሎ መልእክት ልካል ማለት ነው። ከዚያ በኋላ ያን ካረገ በኋላ ባያህ ሻውል እተመለክ መሐቢላ ቦአሃ ሹር አሸራል ፍኔ ምጽራይን ባጭሩ ይህንን ያረግና ያን በሙሉ አማለቅ እንዳለው ያጠፋል ማለት ነው። ባይትፖዝ የታጋክ መለክ አማለቅ ሀይ ቤት ኮል ሀአም እህሪም ልፊ ህረብ የአማለቅን ንጉስ እስከነ ህይወቱ ያዘው ማረከው ማለት ነው። ያለ ፈጣሪ ምንድን ያለው ግን ግደል ነው። እሱ ግን እስከነ ህይወቱ ማርኮ ያዘው። ሌላውን ህዝብ ግን ገደለ ይላል። ባያህሞል ሻውል በአም አላጋግ ባልመታብ ሀጾን ባባካር ባምሽናይም ባላከራ አካሪም በአልኮል አቶ ብሎ አቡ ህሪማም በኮል አመላኻ ንብዛ በናሜስ ኦታ ህሪሙ። ባጭሩ ምንድን ነው እዚህ ላይ የሚነግረን? ይህ አጋግ የሚባለውን የአማሌቅ ንጉስ እስከነ ህይወቱ ይዞ ያመጣዋል እና ደግሞ ጥሩ ጥሩ በጎችን ደግሞ መርጦ ይዞ ይመጣል ማለት ነው ሳይገላቸው። አሁን በዚህ ጊዜ ይህ ሀጋግ ይህ የአማሌቅ ንጉስ በህይወት ስለተረፈ በዚያው ቀን በእስር ቤት ውስጥ ከተያዘ በኋላ ማለት ነው ሌላ ሌላ አዲስ ነገር ተፈጠረ ማለት ነው። በህይወት በመትረፉ ከሱ ሌላ አማሌቃዊ ሰው ሊወለድ ሆነ ማለት ነው። በዚህ ጊዜ የዓለም ፈጣሪ ለነቢዩ ሳሙኤል መልእክት ላከለት። ንኻምቲ ኪህምላኽቲ እት ሻውል ለመልኽ ኪሻ ሚአኻራይ ብኤት ድባራይ ሎሂኪም ወይኻ ልሽሙኤል ወይዘአቅ እላሉናይ ኮል ሃላይላ ይልና። ምን ተፈጠረ እዚ ላይ? የዓለም ፈጣሪ ንጉስ ሳውልን በእስራኤል ህዝብ ላይ በማንገሱ ተጸጸተ። ምክንያቱም ንጉስ ሳውል የፈጣሪን ሀሳብና ፍላጎት በተግባር ላይ አላዋላውም ወይም አልፈጽመውም ይለናል። በዚህ ጊዜ ንጉስ ማነው ነቢዩ ሳሙኤል ራሱ በጣም እጅግ በጣም ያዘነ። ምክንያቱም ሳውል የፈጣሪ ሀሳብ ባለመፈጸሙ ፈጣሪ ማርከህ ሳይሆን ሁሉ ደምስ ነው ያለው፣ በህይወት እንዳይቀሩ ነው። በዚህ ምክንያት ሌላ ማለክ ሊተርፍ ነው ማለት ነው ለትውልድ። ከዚያ ማለክ ከዚያ ንጉስም ደግሞ ማን ይወጣ? በታሪክ እንደምናውቀው ንጉስ ሃማን የሚባለው ማለት ነው። እንግዲህ ሃማን ደግሞ ሁሉንም የእስራኤል ልጆች በአንድ ቀን ለማጥፋት በመጽሐፈ አስቴር ውስጥ ተጽፎ የምናገኘው ታሪክ ነው። እንግዲህ ከዚህ አማሌቅ የወጣ ነው፣ የዚህ ዘር ነው ማለት ነው። አማን አጋጌ ከዚህ የተወለደ ነው። ይህንን አማሌቅን ማን ነው ይህንን የንጉሱን ቢገለው ኑሮ በአስቴር መጽሐፍ ያለው አማን አይፈጠርም ነበር ማለት ነው። ይደመሰስ ነበር፣ የፈጣሪም ስም ይጠራ ነበር፣ አማሌቅ የሚባለውም ፈጽሞ ይደመሰስ ነበር ማለት ነው። በዚህ ምክንያት ንጉሱ የፈጣሪ መንገድ ባለመፈጸሙና ባለማድረጉ ይሁ አማሌቅ በዚህ ምድር ሊኖር ቻለይንና ማለት ነው። ሆኖም ግን የዓለም ፈጣሪ ይህን ባለማድረጉ ምክንያት ሳውልን በማንገሱ እንደ ጸጸተው ወይም መንግስት አልነበረበትም ወደሚል ሀሳብ እንደሌ ይነግረናል ማለት ነው። በያስከን ሽሙኤል ልክራት ሻውል በቦኬር ባዩጋድ ለሽሙኤል ለሞር ቦ ሻውል አከርመላ
በእነ መስብሎ ያድ በሰብ ያመር ባለ ግልጋል ባጭሩ የነን ካረጋዋለ በማግስቱ ከንተ ከንጉስ ሳሙኤል ጋር ከነብዩ ሳሙኤል ጋር ለመገናኘት ወደ ግልጋል እንደሄደ ነግራና ያው ሳሙኤል አሻውል ባዮመር ሎ ሳውል ባሩህ አጣላ ለናይ ሐኪሞቲ እድባራሉናይ ምንድነው ያለው ንጉስ ሳውል ለነብዩ ሳሙኤል ፈጣሪ ያዘኝን በሙሉ አርግያለሁ ይሏል ያስቀረው ሁሉ ነገር አርግያለሁ ይሏል እዚያ ዋላ ንጉስ ሳው ነብዩ ሳውል ምን አለው ባዮመ ሳሙኤል ወማ ومكل حصن هذه بوزناي بكل حبكار عشر انوخي شوميا النجم دز امدفساتو ينساوت دمص مندنو بيقول ايقال ويوم شاول ما ملكي هبيوم ايه كمالك ايمتا نو عشر حمل عام على متاب حصن وبكار لمان زوبه زبخ لاشم الويخا بيت هيوتر هريمو هرامنو ين هزبو فلقو نو ين تغطرو لمسوعي تنناكر بارلن بلو هزو سلطة يكنا سنو يامتاني لان فيوم الشمويل الشاول هرف واقيدا لخا اتاشر دبير الهلاي هلاي لان فيوم اللو دبير እዚያ ንጉሳ ነብዩ ሳሙኤል ለንጉሳው በቃውን ስማይ ምነግረን ትናንት ማታ በሌሊት በህልሜ ያለም ፈጣሪ የነገረኝ መልእክት ልንገር ይለዋል ንጉሳው ለም ተናገር ይለዋል አያማ ሳሙኤል አሎ ኢም አታ ኢም ካቶን አታ በነኻ ראש שבטי ישראל, אתה והמשכך אדוני למלך על ישראל. אנת, באנת איתה, נדת נשנגר ארגת היוולה, נדת נשו ארגת היוולה. נגג ילם פתארי, בישראל קדוס הזבלי, נגוס ארגו, קבטו, שומוגל. ለዚህ ዓለም ፈጣሪ እድና እነዚህና ማላውቃን በሙሉ አጥፋ ደምስስ ሁሉንም ነገር ታሪካቸው ራሱን በዚህ ምድር እንዳይኖር ብሎ አዝዞህ ነበር ይሄንም እኔ ነገር ያለው ይሏል በላም አለ ሰማታ ለምን ያልሰማ ይሄን ያልፈጣሪ ዓለም ፈጣሪ ያዘን ይሄን ሁሉ እንትን ምርኮ ያመጣህና በፈጣሪን ያሳዘንክ በፈጣሪ ላይ በጣም እጅግ ከተላቅ አጥያት ያደረከው ለምንድን ነው ወለ ይጠይቃል ባዮመ ሳሙኤል በይቅርታ ባዮመ ሻኡል ኤል ሳሙኤል አሻ ሸማቲ በቆላዱ ላይ አሁን እኮ አንተ ንጉስ ሳኡል ለነብዩ ሳሙኤል የፈጣሪን ቃል እኮ ሰምቻለሁ ምንም ያጎደልኩት ነገር የለም እንግዲህ ከዚህ ላይ ነው አንድ ሰው በፈጣሪ ታዘዝከውን ነገር አሁን አጥፍታል ሲባል ይቅርታ በማለት ፈንታ ይሟገታል ሎ አርግያለሁ ፍሪ ሀዘኔው ትልቁ ስጠት ብዙ ጊዜኛ ጥፋት ካጠፋን በኋላ ያን ጥፋት ተሳስቻለሁ ካልኩኝ ነገሮች ሁሉ ይቀላሉ ማለት ነው ምክንያቱም ሰው ሆኖ አጥያት የማይሰራ የለም ስጠት የማይፈጽም የለም ነገር ግን አላደረኩም ካልኩኝ ነገሩ ይበለጥ ያከብደዋል ለዚህ ሳይታይስም የጎደልኩት የለም ሁሉ አርግያለዋል እኔ ያለ እኔ ሌሎች እንደመሰስኩኝ ንጉስ ሳውለ ማን ነው አጋግን ራሱ እስከነይወቱ ማርኬው አምጥቻለሁ አለው ባይካ አም ሚያሻላል ጾን ወባካር እሺ ሄሪም ለዝባህ ላሸም ኤሎይኻ በግርጋል እዞም ከአማሌክ ጥሩ ጥሩ ነገሮችን እዞ መጥቷል ለፈጣሪ ቁርባን የሚቀርብ ከዚያ በኋላ ምንድነው ያለው
ויאמר שמואל החפץ אדוני בעולות וזבחים כשמוע בקול אדוני הנה שומע מזרעתו להקשיב מחלב אלים לפתרי וואנו מייסדסתו נגר יסון תזעז הגנה סרע סנפץ מנו ויש מסועית סנקר יתניונו כמתזז כמסועית מתזז יבלטל يميلو من تشكاز لي متا معنو كي هتات كسم ميري وابن وترافيم حفصار يان معاستا اد ديفارال ناي باي معاسخا ميمل لازم نجا هزوچ بتلايو اسمات دغمت ያረጓቸው እነዚያ በጎች ከገውኑ ነውኑ ባስማት የተቀየሩ ናቸው ይሄን በማረግ ምክንያት ያለን ፈጣን ያለዘዘን ምክንያት ባለመፈጽ ምክንያት በቃ ንክስና ተቋጠን ነው የመሻውል እርሽሙን አጣቲ አሁን ከዚያ ካለፈ በኋላ አሁን አጥፍቻለሁ አለ ኪአባርት የትፒአል ነይ በእድ ባይካ كيرتي اتعام بيشما بكلام لمندنا يفرعوت اطفچالو لمندنا يفرعوت حزبون يهزو تصنو مندني بالو لخاصبراتي يهزبو يم بنارق سلالين حزبون سلافرعو حزبو نو حزبن سمچ نو يفطارين تزاز ودغون ياراكوت ግሪዝ ላይ ነው እንግዲህ ብዙ ጊዜ መሪ ወይም ሐላፊ ስንሆን ኡነት ነገር ይሆን ነገር በማረጋችን ወይም ኡነት ነገር በመናገራችን ፈንታ እዙ የሚያስደስተው ነገር እንመርጣለን ከዚህ ላይ ነው እንግዲህ ኛ ምንሳሳተው ከዙ የሚፈልገው ሌላ እኛ ደግሞ የታዘዝነው ሌላ ይሄ ማለት ኡነት አንድታለች ያቹነት ደሞ ሌሎች ደሞ ሰዎች ይከብዳቸዋል ስለዚህ እነዚያ ሰዎች ያውነት ይከብዳቸዋ ብለን سنናስብ የፈጣሪን ቅዱስ ቃል እናጣመመና ልክ ሰዎቹ እንዲመቻቸው እንዲደሰቱ ሰዎች ለማስደሰት ፈጣሪሳ ፈጣሪማ ምችግር የለም ከዚህ ነው ሰዎች የሚፈጠነው የሚወድቀው ስለዚህ ህዝቡን ስለፈራው ነው ፈጣሪሳ ፈጣሪ አጥፋ ተብለና ከዙ ምን ያውቃል ይሄን ስለዚህ መሪ ሲኮን እነዚህ ሁሉ ነገሮች አብረው የሚከሰቱ ናቸው የፈጣሪ መንገድ سنማርም ለኛ ያስደስታል ብለው የሚነግሩንና ኡነቱ ይለያያል ማለት ነው ስለዚህ ኡነቱ ቢመረንም ቢሆን ኡነቱ ተቀበለን መኖር ነው ዋና አማራጭ ነገር ግን እኛ የፈጣሪ ከባድ ቀላል ነው ይላል ከባዱ ነገር እንደ ቀላል አርገን እንድናይ ከሆን በኋላ ቀጣትም ይጀምራው በጀመራ ከኛ ነው ማለት ነው ራድን ቦሪስ በጣም ይጻፉ አሉ በጣም በፈጣሪ ይታ ትልቅ አጥያቶች ተባሉ በሰው ዘንድ ደግሞ እንደዛ ነው ቀላል አርገን አቀርባቸዋለን የነዛ ደግሞ በማረጋችን ዋናው ቁጣት ከኛ ላይ የሚደርስ ማለት ነው ስለዚህ ኡነቱን ተናግሮ ከመሸበት ማድረግ ይባላል በገጠር አባባ ማለት ነው ስለዚህ ህዝቡ ምን ይለኛል እነገለ ምን ይላሉ ቢሉሳ እቋቋማውለ ሰው አልቋቋመም ይያን ሂሳብ ወይም ካልኩሌሽን ይያን የሰዎችን ሐሳብ ምን ይሉ ይሆን ይሄን ብናገር እምን ከሆነ እኛ በዚህ በትምርቱ ውስጥ ባንወጥሩ ነው ወይም መሪን ባንወጥሩ ማለት ነው ምክንያቱም
የፈጣሪ መንገድ የፈጣሪ ቃል ህዝቡ እንዲያውቆ ማድረግ ነው። በዛው ደግሞ የፈጣሪ የሚቃወሙ ሰዎች አሉ በውስጡ። በታሪክ እንደምናውቀው የፈጣሪን ህግና ስርዓት የተቀበለው የእስራኤል ብቻ ነው። ሌሎች ደግሞ አልተቀበሉም። ሌሎች ደግሞ የሚቃወሙም አሉ። ስለዚህ የፈጣሪ ቃል ሲነገራቸው ይቃወማሉ። ስለዚህ ገና ይቃወማሉ ብለን የፈጣሪን ቃል አጣመም ለነሱ ደስ እንዲላቸው ካረግን ኃጢአተኞቹ እኛ ነን ማለት ነው። ስለዚህ ይህን ሁሉ እያንዳንዱ ሰው ማወቅ አለበት። ለዚህም ራሱ ንጉሥ ሳውል የሚያስተምረን ይህን ነው። ስለዚያ በያሶፍ ሽሙኤል ለለከት በህዛ በክናፍ ሚሎ በይካራ። በዚህ ጊዜ ይህን ካለ በኋላ ሳሙኤል ወደ ቤቱ ሊሄድ ሲል ንጉሥ ሳውል እንደ ቆንጃ ትሄድ ብሎ የልብሱን ጫፍ ይዘዋል። በያዘው ጊዜ ልብሱ ተቀደደ ይላል። በዚህ ጊዜ በዮሜር ላብ ሽሙኤል ካራ አዶናይ ኤት ማምልኮት እስራኤል ሚያለኻ ሀዮም ብንታና ለርአኻ ሀቶብ ሚመኻ። በጊዜ አሁን ከአሁን ሰዓት ጀምሮ የአንተ ንግስና ተቋርጧል። አሁን አይቀጥልም ከአንተ በኋላ ማለት ነው። በልጅ አይተላለፍም ከአንተ ላይ ተቋርጦ በቃ ዘው። አሁን የዓለም ፈጣሪ ይህን ንግስና ሌላ ከአንተ ለተሻለ ሰው ያስተላልፈዋል ብሎ መርዶ እንዳረዶ ይነግረናል ማለት ነው። ይህ ሁሉ ምንድን ነው? የፈጣሪን ቃል በመስማት ፈንታ ልክ እንደ አዳም የእባብን ወይም የሔዋንን ምክር ሰምቶ ከፈጣሪ ሀሳብ ስንወጣ ዋናው ጉዳቱ የሚጀምረው ከኛው ከራሳችን ላይ ነው ማለት ነው። ስለዚህ እያንዳንዱ ሁሉ ይህን ሁሉ እያንዳንዳችን ማወቅ አለብን ማለት ነው። ሌላው እንግዲህ ደግሞ የንጉሥ ሳውል ታሪክ ምን እንደተፈጠረ ከዚያ በኋላ ደግሞ ንጉሥ ዳዊት እንዴት ብሎ ወደ ንግስና እንደመጣና ንጉሥ ዳዊትና ንጉሥ ሳሙኤል እንዴት እንደተዋወቁ ጭምር በሚቀጥለው ትምህርታችን በአምላክ እርዳታ እንማራለን ማለት ነው። ለአሁኑ ግን ከዚህ ላይ ይበቃናል። በሚቀጥለው የተለያዩ የወሬት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።